ዌልካም ባክ ማስሬኒንግ ፋየርቤዝ ይሄን ይመስላል። እስካሁን ያቀረብኩላችሁ ከሪል ታይም ዳታቤዝ ጀምሮ እስከ አውተንቲኬሽን እስከ ስቶሬጅ ድረስ ብዙ ነገሮችን አይተናል። ወደ 5-6 ቱቶሪያሎች መሰለኝ የሰራሁላችሁ ወይም ኤፒሶዶች ነበሩ። በእነዚህ ኤፒሶዶች ላይ ብዙ ነገሮች እንደተማራችሁ ተስፋ አደርጋለሁ። ከዚህም የበለጠ ወደፊት ምናልባት ላቀርብ እችላለሁ። ምናልባት ዌብ ሆስቲንግ ላይ ስታቲክ ዌብ ሆስት ማድረግ ያስችላችኋል። ሪሞት ኮንፊግ ማድረግ ትችላላችሁ። ዳይናሚክ ሊንክ መስራት ትችላላችሁ። ዜን ማሽን ለርኒንግ ምናልባት ከቻለን ወደፊት እንሰራለን ወይም ላሳያችሁ እችላለሁ ሜቢ ማለት ነው። ከዛ ውጭ ግን ፋየርቤዝ በጣም ብዙ ነገሮችን ማሰራት ይችላል። ከነዛም ውስጥ አንዱ ሞር ኦፍ ሪል ታይም ዳታቤዙን ሞር ተጠቅሜበታለሁ ማለት ይችላል እና ስቶሬጁን እና አውተንቲኬሽኑን እና በእነዚህ ላለፉት ኦልሞስት 3 ዓመት አካባቢ ብዙ ፕሮጀክቶችን ሰርቼበታለሁ። ከነዛም ፕሮጀክቶች ውስጥ ዌልፔፐር ምንድነው በሚባለው ፖም ኤንድ ኮት የሚሰራ ዳታቤዝ ሰርቻለሁ። ዜን ለርኒንግ ፖርታል ሲስተም እና ሌሎች ሬጅስትሬሽኖች ሲስተሞችን በዚህኛው ሰርቻለሁ እና ኤግዛሚኔሽን እና አይኪው ጌሞችን በሪል ታይም ዳታቤዝ ሰርቻለሁ። እናንተ ዳታቤዛችሁን በምትፈልጉት አይነት ትቀርጹትና መስራት ያስችላችኋል። ጀስት ዳታ ፌች ማድረግ፣ ዳታ አፕዴት ማድረግ ወይም ክሬድን ስለምትሰሩ ክሬድን ደግሞ በደንብ ማሰራት ይችላል። ከነዛም ደስ የሚለው ደግሞ ሪል ታይም ዳታቤዝ ሰፖርት ማድረጉ ነው። እናንተ ሪፍሬሽ ሳታደርጉ ሪል ታይም ዳታቤዝ ዳታው አፕዴት መሆን መቻሉ ነው። በዚህ እንዳልኳችሁ ዌልፔፐር ሰርች አለው፣ ፖም ኤንድ ኮት እና አይኪው ጌሞችን እና ኤግዛሚኔሽን ኪዝ ሰርችበታለሁ። እነሱንም ፕሌይ ስቶር ላይ ገብታችሁ ማየት ትችላላችሁ። እና ይህን ይመስላል በፋየርቤዝ ላይ የነበረን ቆይታ። ሞር ኦፍ ደግሞ እናንተ ይሄኛው ምሰራለን ሞር ይሄኛው አልገባኝም ብላችሁ የምታስቡት ካለ ከስር ማስቀመጥ ወይም ከስር ኮመንት ላይ መጠየቅ ትችላላችሁ። ከዛ ውጭ ፋየርቤዝ ይህን ይመስላል። በሌላ ቱቶሪያል እስከምንገናኝ መልካም ጊዜ